ተነስተልኝ የፈንታሊ ሚዲያ ቤተሰቦች ሰላማችሁ ይብዛ ቀናችሁም የተባረከ ይሁን። በዛሬ ዜና ተነታኛችን ያማራ ብልጽግና ወጣቶች ሊግ በከፍተኛ ገንዘብ ዘረፋ ውስጥ መዘፈቁ ለፓርቲው ሞት ነው ተብሏል። ይሄን በስፋት እንመለከተዋለን። ሌላው ዩክሬን 90% የአሜሪካን ሰሚኮንዳክተር ግሬድ ኒዮን የተባለ ጋዝ ታቀርባለች። ይህ በቴክኖሎጂው ኢንዱስትሪ ከፍተኛ ስጋት ፈጥሯል። ሩሲያም ባንጻሩ ፓላንዲየም የተባለ ውድ ሬር አርዝ ሜታል 35% ለአሜሪካ ገበያ ታቀርባለች። በቀጣይ በኮምፒውተር ምርቶች ላይ 50% ጭማሪ አለ የተባለ እየተነገረ ነው። ይሄንም በስፋት እናየዋለን። ሌላው በጣም ግራሚ ዜና ሆኖ ዛሬ በማታ ይዘንላችሁ መንቀርበው የጸጥታው ምክር ቤትን በተመለከተ ነው። ሩሲያን ከጸጥታው ምክር ቤት ለማንሳት የምራብ አገሮች ከፍተኛ ስራ እየሰሩ መሆኑ እየተነገረ ነው። በስፋትና በጥልቀት እናቀርብላችኋለን። በመጨረሻም የባልደራስ ፓርቲ አባላቶች ታስሯል ሲል ዛሬ ከሷል። መንግስት በበኩሉ የራሱ ምላሽ ሰጥቷል። ከባልደራስ ጋር የተደረገው ግጭት ምን ነበር? እነማ ተይዟል? እነማ ተፈቷል? የሚሉትንም እናካፍላችኋለን። አብራችሁኑ ቻናላችንን ላይክ፣ ሼር፣ ሰብስክራይብ አድርጉልን። ያማራ ብልጽግና የወጣቶች ሊግ በከፍተኛ ገንዘብ ዘረፋ ተሳትፎ መገኘቱ ለአማራ ብልጽግና ሞት ነው ተብሏል። ያማራ ብልጽግና የወጣቶች ሊግ ሐላፊ በዘረፋ ውስጥ መገኘቱ የተተኪዎች ብልሽት በፓርቲው ውስጥ መኖሩን ማሳያ ነው ተብሏል። ያማራ ብልጽግና አመራሮች በቀጣይ ፓርቲውን ያስቀጥላሉ ያሏቸው ወጣቶች በገንዘብ ዘረፋና መቀራመት ውስጥ መገኘታቸው ከፍተኛ አመራሩ ምን ያህል በሙስና ውስጥ መዘፈቁን ገላጭ ምስክሮች ተደረገው የሚወሰዱ ነው ተብሏል። ምክንያቱም ከፍተኛ አመራሩ ሙስናን የሚጠየፍ ቢሆን ኖሮ የፓርቲ ወጣት አመራሮች ከሙስና የጸዱ ይሆኑ ነበር፣ ወይም በቀላል ቋንቋ በአበው ቋንቋ ማንነትን እንድነግርህ ከማጋር እንደምትል ንገረኝ እንደሚባለው ነው። በስፋት ሲሰማ የነበረው የፓርቲው ከፍተኛ አመራሮች በርካታ ሚሊዮን ብሮች ለግላቸው ለጥቀማቸው መዝረፋቸው ነበር። ሆኖም ፓርቲው ዘረፋውን የፈጸሙ ሰዎች ከነወለዱ እንዲመለሱ መወሰኑን ባሳወቀበት መግለጫው በርካቶች ከስራቸውና ካላፊነታቸው እንዲታገዱ መወሰኑን ቢያሳውቅም ቀደም ብሎ በስም ለህዝብ ዘረፋ ውስጥ መኖራቸው የተገለጹ ከፍተኛ አመራሮች በዝርዝር ውስጥ የለውም። የተጠቀሰውም ገንዘብ ተዘርፏል የተባለው 60 ሚሊዮን ሲሆን በመግለጫ የቀረበው የገንዘብ መጠን 45 ሚሊዮን 350 ሺህ ብር ነው። ስለዚህም ከ14 ሚሊዮን ብር በላይ የዘረፈው ማን ነው የሚል ተጨማሪ ጥያቄ አስቀምጦ አልፏል። ከዚህ ጋር በተያያዘ ያነጋገርናቸው ስሚያ የተቀሰ ያሉ ግለሰብ የብልጽግና ፓርቲ ከጠራው ጠቅላላ ጉባኤ በኋላ በስም የሚጠቀሱ ከፍተኛ አመራሮች ሊባረሩ እንደሚችሉ ይተበቃል። አሁን የሚደረገው ጠቅላላ ጉባኤ የስልጣን ሽኩቻ ያለበት በመሆኑ መነካካት አልፈለጉም። ተደጋግፈው ማለፍን መርጧል። ሆኖም ስልጣኑን መቆጣጠር የሚችለው ኃይል በሚወስደው እርምጃ በስም የሚታወቁ ከፍተኛ ሀብት ዘራፊ ባለስልጣናት ሊባረሩ ይችላሉ ተብሎ ይጠበቃል ብለዋል። እንደ አማራ ብልጽግና መግለጫ ዘራፊዎቹ የፓርቲው የተለያዩ የስራ ዘርፍ ኃላፊዎች ሲሆኑ የወር ደሞዛቸው ከ5000 እስከ 16998 ብር መሆኑን ገልጾ ዘረፉ የተባሉት ብር ከየት አምጥተው ሊመልሱት እንደሚችሉ ግን አላስረዳም። ሊመልሱትም አይችልም። በ5000 እና በ16000 ብር መካከል ያለ ካድሬ ከ8 ሚሊዮን እስከ 500 ሺህ ብር በብድር መልክ ወስዶ በምን መልኩ ሊመልሰው ይችላል? እስከ ክርስቶስ መምጫም አይመልሱትም። ግልጽ ዘረፋ ነው። በስም ያስቀመጣቸውን እናንሳ። ባህሩ ፈጠነ 8.9 ሚሊዮን የፋይናንስ ኃላፊ፣ ጌትነት አይቼው 8.4 ሚሊዮን የፋይናንስና የሰው ኃይል ኃላፊ፣ ጎሽ እንዳለማው 5 ሚሊዮን የፖለቲካ ዘርፍ ኃላፊ፣ ጥላውን ወርቅነ 3.9 ሚሊዮን ምክትል የፖለቲካ ዘርፍ፣ ፍሳ ደሳለኝ 3.8 ሚሊዮን የአደረጃጀት ኃላፊ፣ ደሳለኝ በላይ 3 ሚሊዮን አደረጃጀት ኃላፊ የነበረ፣ አማኑኤል ፈረደ 3.6 ሚሊዮን የአደረጃጀት ምክትል፣ አቶ ጋሻው ሻሸው ተቀባ 1.8 ሚሊዮን ወጣት ሊግ ኃላፊ።
በነገራችን ላይ ይሄ ነው ዋናው የሙስናው አደገኛነት ማሳያ። የወጣት ሊግ የተተኪ አመራር 1.8 ሚሊዮን ብር ከዘረፈ ይሄ ልጅ ከፍተኛ አመራር ሲሆን ምን ሊዘርፍ እንደሚችል መገመት ቀላል ነው። አገሪቷን አስማምቶ እንደማይሸጥ ማንንም ማረጋገጫ ማቅረብ አይችልም። ዘጠነኛ አቶ ጌታቸው ብርሃኑ 1.8 ሚሊዮን የሶሻል ሚዲያ ምክትል። በነገራችን ላይ በሶሻል ሚዲያ በከፍተኛ ሀብት እየፈሰሰ የፖለቲካ ፓርቲዎች የመጫወቻ ሜዳ፣ የተቋሚ ኃይሎች የመጫወቻ ሜዳ መሆኑ አንዱ ሚስጥሩ ይሄ ነው። አንድ የሶሻል ሚዲያ ምክትል አላፊ 1.8 ሚሊዮን ብር ለዘረፋ እጁን ሲሰድ ምን ያህል ዘራፊዎችን ቢያቅ ነው ብሎ ጥያቄ ያጭራል። አስረኛ ፍቃዱ ዳምጤ 1.5 ሚሊዮን ኦዲት አላፊ እግዚአብሔር ያሳያችሁ ለኦዲት የተቀመጠው ኃይል ዘራፊ ነው እንዳለ ሲስተሚ ኮራፕሽን የሚባለው ይሄ ነው። የሙስና መብከት እድፈቴ ነው። 11ኛ አዲስ የቦጋለ 1.2 ሚሊዮን የሰው ኃይል አላፊ። 12ኛ እየሩስ አበበ 1.1 ሚሊዮን ንብረት ክፍል ኃላፊ። 13ኛ መሰረት መለሰ 370 ሺህ ተላላኪ። አንድ ተላላኪ 370 ሺህ ብር እስከ ጌታ መምጫ ከፍሎ አይችልም። ይህ በጠራራ ፀሐይ በድር ሳይሆን ዝርፊያ ነው። 14ኛ ዘነቡ ጋንፈር 550 ሺህ ገንዘብ ያሽ። እግዚአብሔር ያሳያችሁ ገንዘብ ያዥም ተባባሪ ዘራፊ። 15ኛ ስራነሽ ዮሐንስ 500 ሺህ የገንዘብ ያሽ። እንግዲህ ከዚህ መረዳት የሚቻለው ምን ያህል ፓርቲው እንደነቀዘ ማሳያ ነው። እንዳለ ሲስተሚክ ኮራፕሽን ነው። ምክንያቱም አቶ ጸጋው አንዳርጌ ዋጋ ከፍለው ይሄን ነገር ባይወጡት ኖሮ በሲስተሚክ ኮራፕሽኑ ስትሬስ ማድረግ ፈልጎ ማግኘት አይቻልም። አቶ ጸጋን ምናመሰግናቸው ለዚህም ነው ሁሉን ነገር ደፍረው ለህዝብ ስላቀረቡ። ስለዚህ ቢአድን በስብሷል ብቻ ሳይሆን መነቀል ያለበት አሰራር እንደሚከተል አሻሚ አይደለም። ከጸጥታው ምክር ቤት ሩሲያን ለማንሳት ስራዎች እየተሰሩ መሆኑ እየተነገረ ነው። በዩክሬን በተካሄደው ልዩ ዘመቻ ምክንያት በሩሲያ ላይ የተጣለው ማዕቀብ እየተባባሰ ባለበት ወቅት አንዳንድ ልዩ ወሬዎች የባለሙያዎችን ትኩረት ስቧል። ይህም በምዕራቡ ዓለም ሩሲያን በተባበሩት መንግስታት የጸጥታው ምክር ቤት ያላትን የቋሚ መቀመጫ እንድትለቅ ግፊት ለማድረግ ማቀዳቸው ተሰምቷል። በምክር ቤቱ ይህን አይነት ተግባር ከተፈጸመ የመፈንቅለ መንግስት ሙከራ ተደርጎ የሚወሰድና የተባበሩት መንግስታት ድርጅት መጨረሻ ፍጻሜ ሊሆን እንደሚችል እየተነገረ ነው። በግልጽ ለማየት እንደሚቻለው ሞስኮ በዲፕሎማሲያዊ መንገድ ለማግለል አልፎ ተርፎም ሩሲያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ የማግኘት መብቷን በመቃወም ሩሲያ የቀድሞዋ ሶቪየት ህብረትን በ1991 ያለበቂ ፍቃድ ወንበር ወስዳለች በሚል ክስ ለመቃወም እየተሰራ መሆኑ ተነግሯል። በአሁኑ ወቅት በተለያዩ ድረገጾች ላይ የምዕራባውያን ዲፕሎማቶች በተለይ አሜሪካና ብሪታንያ ሩሲያን በጸጥታው ምክር ቤት ላይ ካላት አቋም በመነሳት አሁን ባለው ዓለም አቀፍ ሰነዶች ውስጥ የማስወጣት ህጋዊ እድል መኖሩን ለማጣራት የምርምር ስራ መጀመራቸውን የሚገልጹ ዘገባዎች በስፋት እየወጡ ነው። ይህ ሐሳብ ሰሞኑን በምዕራቡ ዓለም ሚዲያ የተለመደ ንግግርም ሆኗል። የሆነበት ምክንያት ባለፈው ሳምንት በምክር ቤቱ አሜሪካ ያረቀቀችው የውሳኔ ሐሳብ በሩሲያው ቬቶ ድምጽ ውድቅ መሆኑን ተከትሎ ነው። የምዕራቡ ዓለም የፖለቲካ ተንታኞችም በተባበሩት መንግስታት ድርጅት ውስጥ ወራሪ አገሮች በራሳቸው ጉዳይ ላይ ድምጽ እንዳይሰጡ እንዳይቃወሙ የአስተዳደር ማሻሻያ ያስፈልጋል በማለት ስራ ጀምረዋል። በስፋት እየተወያዩበት ነው። የዩክሬኑም ፕሬዝዳንት ቮልዲሚር ዘልስኪን በኦንላይን ንግግራቸው ባንዱ ወቅት የኬቭ መንግስት ሩሲያ ከምክር ቤቱ እንድትወገድ ይጠይቃል ማለታቸው ይታወሳል። አሁን ላይ የምዕራባውያን ባለስልጣናት ሩሲያ በጸጥታው ምክር ቤት ውስጥ መገኘት ከውክልና አንጻር ህገወጥ ነው የሚል የህግ ክርክር ለመመስረት አቅደዋል። በዘርፉ ያሉ ተንታኞች እንደሚሉት ሩሲያን ለማስወገድ የተለያዩ የተዛቡና የዓለም አቀፍ ህግ ደንቦችን በዘፈቀደ ትርጓሚዎችን የያዘ አንዳንድ ሰነድ በቅርቡ ይወጣል ተብሎ ይጠበቃል ሲሉ ስጋታቸውን አስቀምጠዋል። በዚህ አይነት አካሄድ ውስጥ
የተሳተፉ ተንታኞችና ዲፕሎማቶች የዚህ አመለካከት የሚያስከትለው መዘዝ ከግምት ውስጥ ያስገቡ ስለመሆኑ አጣያቂ ነው ብለዋል። ይህ ጫነት የጎደለውና ጸረ ዲፕሎማሲያዊ ድርጊት ከሁለተኛ ዓለም ጦርነት ወዲህ በዓለም አቀፍ ግንኙነት ውስጥ ትልቁን ቀውስ ሊፈጥር ይችላል። ይህም የዓለምን ሰላም መረጋጋት በቀጥታ አደጋ ላይ ይጥለዋል ብለዋል። ሌላው አስተያየት ሰጪም እንዳሉት በተባበሩት መንግስታት ድርጅት ውስጥ ጥሩ አስተሳሰብ እንዲሰፍን እንዲህ ያለ አመክንዮ የሌለው ፕሮጀክት በፍጥነት ውድቅ እንዲደረግና ድርጅቱ እንዲተርፍ ያስፈልጋል። ሩሲያን ለመሰረዝ የሚደረገው ሙከራ ከዓለም አቀፍ ሕግ ወሰን በላይ መሄድ አይችልም። ዋነኞቹ የዓለም ሀያላን መንግስታት በጸጥታው ምክር ቤት ውስጥ መሆናቸውና ከመካከላቸውም በጣም አስፈላጊ የሆነው የአንደኛ ወገን ፍላጎት በሌላው ላይ የበላይነት እንዳይኖረው ለማድረግ የቬቶ ስልጣን እንዲኖራቸው ማድረግ አስፈላጊ ነው። ለዓለም ሰላም ዋስትና የሚሰጠው ይህ መዋቅር ነው። የተባበሩት መንግስታት መዋቅር ከመልቲ ፖል ወይም ከብዙ ዋልታዎች ዓለም ጋር በማጣጣም ይህንን መብት ለአዳዲስ የዓለም ሀያላን መንግስታት በመስጠት ቋሚ መቀመጫዎችን መጨመር አስፈላጊም ነው። የትኛውም ተቃራኒ ሙከራ የድርጅቱን ህልውና አደጋ ላይ ይጥለዋል ብለዋል። ቻይናም ብትሆን በጸጥታው ምክር ቤት ውስጥ ሊካሄድ የታሰበው መፈንቅለ መንግስት ጥቅሟን ስለሚነካ በዚህ ውዝግብ ውስጥ ከሩሲያ ጎን እንደምትቆም ጥርጥር የለውም። ስለዚህም ሩሲያና ቻይና አብረው አዲስ ድርጅት ይመሰርታሉ። የተባበሩት መንግስታት የዓለም ሰላም ተቆጣጣሪ ሆኖ የመቀጠሉ ጉዳይ ያበቃል። የተባበሩት መንግስታት የቀድሞው ሊግ ኦፍ ኔሽን ተመሳሳይ መጨረሻ ሊኖረው ይችላል ብለዋል። ይህንን ሁሉም ሰው ማስወገድ የሚፈልገው ነገር ነው። በሩሲያ ላይ መፈንቅለ መንግስት ካቀዱ ምዕራባውያን ባለስልጣናት በስተቀር ብለዋል። በካራማራ የድል በዓል መነሻነት የባልደራስ ከፍተኛ መራሮች መታሰራቸው ታውቋል። ፓርቲውም በድረገጹ አጋርቷል። ቀደም ብሎ ፓርቲው ባሰራጨው መረጃ የካራማራ የድል በዓልን ለማክበር በኩባ አደባባይ የተገኙ የባልደራስ ለሁለተኛና ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋን ጨምሮ አባላቱና ደጋፊዎቹ እንዳይገቡ በመንግስት ኃይል ተከለከሉ ብሎ መዘገቡ የሚታወስ ነው። በስፍራው የነበረው ባልደረባችን እንደዘገበው የባልደራስ ፓርቲ አመራሮችና ደጋፊዎች ከጸጥታ ኃይሉ ጋር የተጋጩት በሰንደቅ ዓላማ ነው። የባልደራስ ፓርቲ አመራሮች በሕገ መንግስቱ ከተደነገገው ባንዲራ ውጪ ወደ በዓሉ ስፍራ ለመግባት ሞክረዋል። የጸጥታ ኃይሎች በበኩላቸው በሕገ መንግስቱ የተፈቀደውን ባለኮከብ ባንዲራ ይዛችሁ መግባት ትችላላችሁ፣ ከዚህ ውጪ ወደ ኩባ አደባባይ ዘልቃችሁ በዓል ማክበር አትችሉም ብሎ መከልከሏቸውን ዘግቧል። በዚህ መልኩ በተነሳው ግጭት መነሻ የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋን ጨምሮ አባላትና ደጋፊዎቹ በፖሊስ በሶስት መኪና ጭነው ጠዋት እንደወሰዳቸውም ተዘግቦ ነበር። አሁን ላይ አቶ እስክንድር፣ አቶ ስንታየው ቸኮልም ከእስር መፈታታቸውን ሰምተናል። ፓርቲው ጨምሮ ባወጣው ዘገባ የዛሬ የካቲት 26 የሚከበረውን የካራማራ የድል በዓል ለማክበር በድላችን ሐውልት የተገኘው የባልደራስ ቡድን ወደ አደባባይ እንዳይገባ ከተደረገ በኋላ የቡድኑ አባላት በሙሉ ወደ ልደታ ክፍለ ከተማ ፖሊስ ጣቢያ ተወስደው ፕሬዝደንቱ እስክንድር ነጋን ብቻ ሲለቁት ሌሎች በሙሉ ለእስር ተዳርጓል ብሎ ጠዋት ዘግቦ ነበር። ባልደራስ ታስሮብኛል ካላቸው አባላት መካከል ወደ 30 በላይ ነው እንዳለው አስካለ ደምሴ፣ ፋሲል ማሞ፣ ፋሲል ውሂብ፣ ሳሙኤል ዲሚትሪ፣ አንተና ማረ፣ ሶስና ፈቃዱ፣ መሐሌ ተሸቱ፣ ቢኒያም ታደሰ፣ ሰለሞን አላምኔ፣ ጌጥዬ ያለው፣ ወግደረስ ጤናው ይገኙበታል። የካራማራን የድል በዓል ለማክበር በድላችን ሐውልት የተገኙትና ለእስር የተዳረጉት የባልደራስ አባላትም ምግብ መከልከላቸውን በድረገጹ ቢያስነብብን ፈንታሌ ሚዲያን ማረጋገጥ አልቻለም። የአዲስ አበባ መስተዳድር ከንቲባ ወይዘሮ አዳነች አቤቤ በበኩላቸው አባቶቻችን ጥቃቅን ልዩነቶችና የግል ህመሞቻቸውን ወደ ጎን ትተው ሀገራችንን ነጻነቷና ሉዓላዊነቷ ተከብሮ እንድትቆም በአንድነት ታሪክ ሰርተው አስረክበውናል።
በእኛ ዘመን ለሀገር ክብርና አንድነት ህይወታቸውን የገበሩ ብዙ የመሆናቸውን ያክል አንዳንዶቻችን ደግሞ እነሱ የሰሩትን ታሪክ ማክበር እንኳን አቅቶን ወደ መንደር ወርደን በጥላቻ ሰክረን ያባቶቻችንን ታላቅና ደማቅድል እንዲጠለሽ በመስራት ተጠምደናል። ይህን ማድረግ የታሪክ ተወቃሽ ያደርገናል። ይህንን እያደረጋችሁ ያላችሁ አካላት ቆም ብላችሁ እንድታስቡ ያስፈልጋል። በድጋሚ ለመላው ኢትዮጵያውያን እንኳን ለ44ኛው ካራማራ በዓል የድል በዓል በሰላም አደረሳችሁ ብለዋል። ዩክሬን 90% የአሜሪካንን ሰሚኮንዳክተር ግሬድ ኒዮን የተባለ ንጥረ ነገር ታቀርባለች። የቴክኖሎጂና የኢንዱስትሪ ተንታኞች የሩሲያና ዩክሬን ጦርነት በዓለም አቀፍ ቺፕ ኢንዱስትሪ ላይ ተጽዕኖ ሊያሳድርና አሁን የቺፕ እጥረት ሊያባብስ ይችላል ብለዋል። የአሜሪካ መንግስት በበኩሉ የዓለም አቀፍ ቺፕ አቅርቦት ሰንሰለት ደካማ ሊሆን እንደሚችል ስጋቱን አስቀምጧል። ድሮም ደካማ ነው ብለዋል። እንደ የምርምር ድርጅት ቴክሴት መረጃ ዩክሬን ከ90% በላይ የአሜሪካን ሰሚኮንዳክተር ግሬድ ኒዮን ታቀርባለች። ይህ ኒዮን ጋዝ ለማይክሮ ቺፕስ ከሚጠቀሙበት ሌዘር ጋር የተያዘ ነው። ሩሲያ በበኩላ ሰሚኮንዳክተሮችን ለማምረት ብዙ ጊዜ ጥቅም ላይ የሚውለውን ብርቅዬ ብረት ፓላንዲየም 35% ለአሜሪካ ታቀርባለች። የሰሚኮንዳክተር ኢንዱስትሪ ማህበር እንዳለው የሰሚኮንዳክተር ኢንዱስትሪ የተለያዩ ቁልፍ ቁሶችና ጋዞች ስብስብ አለው። ስለዚህ ከሩሲያና ዩክሬን ጋር የተያዙ ፈጣን ያቀርቡት መቋረጥ አደጋዎች አሁን ላይ በዚህ ፍጥነት አሉ ብለን አናምንም። ነገር ግን ጦርነቱ የረጅም ጊዜ ተጽዕኖ ማሳደሩ ተገማች ነው ብለዋል። ግጭቱ ከቀጠለ የማይክሮቺፕ ፍላጎት በቦርዱ ላይ የጨመረ መምጣቱ ቀድሞውንም ደካማ ያቀርቡት ሰንሰለት በነበረው ላይ ጫና ሊፈጥር ይችላል። ኩባንያዎች በማሽን መማሪያ ማሰልጠኛ ውስጥ ጥቅም ላይ የሚሉን የአርቲፊሻል ኢንተለጀንስ ፍላጎት እያሳዩ ነው። ስለዚህም ገበያው በሚቀጥሉት ጥቂት አመታት በሁሉም የኮምፒውተር ዘርፎች ከ50% በላይ እንደሚያድግ ትንበያ አስቀምጠዋል። የዩናይትድ ስቴትስ የንግድ ሚኒስትር ጂና ሬድሞን በ2019 አሉ ለ40 ቀናት የነበረው የቺፕስ ክምችት በ2022 ከአምስት ቀናት ባነሰ ጊዜ ውስጥ በማኑፋክቸሪንግ ኢንዱስትሪ ከ90% በላይ ጥቅም ላይ መዋሉን አስረድተዋል። የፍላጎቱንም ከፍታ አሳይተዋል። ቀደም ሲል በመኪናዎችና በህክምና መሳሪያዎች ውስጥ ጥቅም ላይ የሚውል የቆዩ አመክንዮዎች ቺፕስ እጥረት አለ። እንዲሁም በፓወር ማኔጅመንት ምስል ዳሳሾች፣ ሴንሰሮች፣ የሬዲዮ ፍሪኩዌንሲ እና ሌሎች አፕሊኬሽን ውስጥ ጥቅም ላይ የሚውል አናሎግ ቺፕስም እጥረት አለ። በዩክሬን ያለው ጦርነት እጥረቱን በእጅጉ ሊጎዳው ይችላል ተብሏል። ዩክሬን በአለማችን ንጹህ የኒዮን ጋዝ ኤክስፖርት በማድረግ ቀዳሚ ሀገር ናት። በዚህ ጋዝ በመጠቀም በሌዘር አማካኝነት በስስ ሲልከን ቦርድ ላይ የቺፕስ ሰርኪዩት ለመቅረጽ ይጠቀሙበታል። ሩሲያ በአለማችን ፓልዴምን ኤክስፖርት በማድረግ ቀዳሚ ሀገር ናት። ይህ ንጥረ ነገር የኮምፒውተር ሜሞሪና ለቺፕሱ ሴንሰር መስሪያ ያገለግላል። እነዚህ ሀገሮች ሌሎች ሬር አርዝ ሜታል ያመርታሉ። ለምሳሌ ስካንዲየም በብዛት ያመርታሉ። ስለዚህም ቀጣዩ የኮምፒውተር ገበያ 50% ይጨምራል ተብሎ ተሰግቷል።